هاي ميجن يمر يمر بتام كل بيني تكيم كشش إخزابير دبكنو أجيت دبكنو أجيت دبكنو ما لا من دنو مقفترني እንግዲህ ዛሬ መጥቷል ማለት ነው ከጠፉበት ይሁን እንግዲህ ብዙዎቻችን እጅግ በጣም ጫንቆንና ምን ማድረግ ራሱ እንዳለብን ግራ ገብቶን ነበርና እንግዲህ ዛሬ ብሩክ በቃ ዝምታውን ሰብሯል ማለት ነው ዝምታውን ሲሰብር ደግሞ እውነት ለመናገር ችግር እንዳለ ገብቶናል ነገር ግን በዚህ መልኩ እኔ አልጠበኩም ነበር እንግዲህ ሃይሚ አይታችኋታለኝ ያለቀሰች ቪዲዮ ሰርታ ነው የጠፋችው እንግዲህ ጭራሽ ዛሬ ሃይሚ ጠፍታለች የት እንዳለች አናቅም ብለው ብሩክ እንግዲህ ዛሬ በሚያሳዝን ሁኔታ በጣም ተጨንቆ በጣም የሚያረገው ሁሉ ግራ ገብቶት መጥቷል ማለት ነው በዚህ ማል ደግሞ ያየውት ነገር አለና እንዲሁም ብሩክ እና ሙቪ እንዲሁም ሐሰን ሁሉ ተጣልተዋል ማለት ነው በሰላይ ብሩክና ሙቪ ደግሞ እስከ መደባደብ ድረስ በቃ ተገፈታትረው ነው የተለያዩት ማለት ነው እዚህ ላይ እኔም የራሴን መሰጠው አስተያየት አለኝ ማለት ነው ነገር ግን ሃይሚ በዚህ ልክ እንዲሆነ አጣቅም እቤት ጠፋችበት ምክንያት ምንድነው ምንስ ሊያስጠፋት ይችላል ምንድነው ለመናገር ያስፈራት ለብሩክም ሆነ ለሙቪም ሆነ ለማንኛቸውም ካሉት ጓደኞች ውስጥ መናገር የፈራችሁ ምክንያት ምን ይሆን ሚስጥሩ ምን ይሆን የኡነት በጣም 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 ነው እኔ ዛሬ ሃይሚ ጠፋች ሲባል ይከፋኝ እኔ በዚህ ልክ አልጠበኩም እንደዚህ ነው ያልጠበኩም በርግጥ በጣም ብዙ ነገር እየተወራ እንዳለና ይሄን ነገር ግን ከነሱ አፍ እንስማ እንጂ እኔ መናገር አልፈልግም ብዬ ጧት ላይ ቪዲዮ ሰርቻ አይታችኋል አይደለ ብዙ ነገር እየሰማን ነው ግን ደግሞ ኡነተው ከነሱ አፍ ካልወጣ አንዲትም ነገር ትንፈሻለልም ብዬ በቃ ሰላም ናቸው ብዬ ነው ቪዲዮ የሰራውና ዛሬ ግን ባልጠበኩት ነገር ነው የመጣው ማለት ነውና በጣም አዝኛለሁ ሃይሚዬ ፈጣሪ ባለሽበት ይጠብቅሽ ይሄን ያክል ግን እንደዚህ ሊያስቆርጥሽና ውስጥሽን ሊከነክንሽና እንደዚህ ደግሞ ችግርሽን አውጥተሽ ለመናገር ያስፈራሽ ምክንያት ምንድነው ሰላም ቤተሰብ እንዴት ናችኋለሁ ሰላማችሁ ይዛብ ያላችሁበት እያልኩኝ ድምጼን ከነሳርጌ ነው ማውራት ጎኔ ድምጽ ስላለ ማለት ነው እንዴት ናችኋለን እግዚአብሔር ይመስገን ውድ ቤተሰቦች እንግዲህ ቪዲዮን ስጀምሩ በላይክ ጀምሩ በጣም እኔ ራሱ በራሴ ቻናል እየታዘብኩኝ ያለው ብዙ ነገር አለና እንደዚህ ፕራይመሪ አርጌ ወይም ቪዲዮ ሰርቼ ስለቅ ቢያንስ ማለት ነው ቢያንስ 27 28 ሰው ወይም 30 ሰው ቢበዛ ይከታተላል ከዚያ ውስጥ ግን ላይክ የሚያደርግ ከ10 ሰው በላይ አይደለም በዚህ በጣም እኔ ገርሞኛል ምን ችግር አለው ከመጣችሁ አይገር ላይክ ብታረጉ 10 ደቂቃም ይሁን 8 ደቂቃም ይሁን መረጃውን እየሰማችሁ ነው አይደለ መቼም በዚህ ቻናል ውሸት ምንም ነገር እኔ ጨምር ያላወራ መቼም ቢሆን ማለት ነውና ግን ያ ሁሉ ሰው መጥቶ ምንም አይነት ላይክ ሳያደርግ ነው የሚሄደውና ምን ችግር አለው ብንተጋገዝ ከመጣችሁ አይቀር ላይክ አድርጉ ለማለት ፈልጌ ነው ዛሬ ብቻ ነው እንድስናገር ግን ይቅርታ አድርጉልኝ ብዙ ጊዜ በታዘበው ስለሆነ ነው ማለት ነው እና ሃይሚ የጠፋችበት ምክንያት ምን ሊሆን ይችላል ቤተሰብ ብሩክና ሙቪ በጣም ተቀያይመዋል አይታችኋልና ብሩክ ላይ መፍረድ አይቻለም እዚህ ላይ በዋናነት ሁለት ነገር ማስቀመጠው ቢኖር ሃይሚ እንግዲህ ጠፋችው አውጥታ ለመናገር የከበዳት ነገር አለ አሁን ላይ በሃይሚኔ አንድ ጥርጣሬ እየወሰድኩ ነው ማለት ነው ማለት ይህን ነገር አውጥታ ለመናገር የከበዳት ነገር አንድ ትልቅ ነገር አለ ከሷ ውስጥ ማለት ነው እና ደግሞ በብሩክ መፍረድ አይቻለም ማለት ብሩክ ምን ያደርክ እንዴ ተጨንቆ እኮ ነው ያለ በጣም ተጨንቆ የሚያረገው ጣፍቶት የሚሰራው ጣፍቶት ከሙቪ ጋር እንደዚህም እየተጋጩ ከሐሰን ጋርም ተላይተው እንዳለ ሐሰን እንዲሁም ከቤት ወጥቶ እንዳለ ነው የተናገሩና ምን ያደርግ ብሩክ በብሩክ እኮ መፍረድ አይቻለም እንዴ ምን ያደርግ ሰው ሲጠፋ እኮ ተፈልጎ ይገኝ ነው እውነት ለመናገርና ደግሞ ይሄን ችግር የገጠማትን ችግር በፍጹም ለነሱ አልተናገረችም ብሩክ ደግሞ ምንም ያወቀው ነገር የለም ነገር ግን እሷ ለመናገር ያስፈራት ነገር በጣም አለ ማለት ነው መናገር ትፈልጋለች ግን ደግሞ ለመናገር ያስፈራት ነገር አለ
ሙቢ ደግሞ የተረዳበት መንገድ አለ ማለት ነው። ግን በዚህ ልክ ሙቢ ማለት ነው ሀይሚን በጣም ትወዳታለህ፣ እንደ እህት ነው የምታያት። እኛም ይገባናል፣ ሀይሚን በጣም ነው የሚወዳት ሙቢ ማለት ነው። እና በጣም ነው የሚወዳት፣ በጣም ነው የሚሳሳላት ማለት ነው። ስለዚህ ብሩክ ምን ያደርግ? ሙቢ አሁን በእሱ ቤት ሆነ ብታይ ዋንተ፣ ብሩክ ምን ያደርግ? በብሩክ በፍጹም ማፍረድ አይቻልም። ምን ያደርግ? ነገር ግን ብሩክ ያልተረዳው ነገር አለ። የእውነቴን ነው የምላችሁ፣ ሀይሚን ያልተረዳት አንድ ነገር አለ። እኔ እሱን አሁን መናገር አልፈልግም። ብዙዎቻችሁ ኮመንት እየጻፋችሁ ነው እና ያልተረዳት አንድ ነገር ያልተረዳት ነገር አለ። ሀይሚ ደግሞ ይሄን ነገር ለመናገር ከብዷት ነው የጠፋችሁ ማለት ነው ብዬ ነው የማስበው እንጂ ከቤተሰብስ ምን ችግር ይኖራል ብላችሁ ታስባላችሁ? ለምሳሌ በእነ አብርሽ በእነ ሩታ ቢሆን እነሱ ይኸው አሉ ሚዲያ ላይ። የፈለገ ቢጣሉ፣ የፈለገ ቢደባደቡ፣ የፈለገ ምን ቢሉ ሚዲያ ላይ አሉ፣ አልጠፉም። አሁን እነ አብርሽ እነ ሩታ የፈለገ ችግር ቢገጥማቸው እያየናቸው ነው፣ አሉ፣ ሰላም ናቸው። የጠፋችሁ እኮ ሀይሚ ናት። አያችሁ፣ ጭራሽ ጠፋች፣ ጭራሽ ከቤት ጠፋች ማለት ነው። ማንም ሰው እነ ብሩክ እኮ እነ ጋሽዬ ጋር ሄደውም ሲጠይቁ የለችም፣ ቡታጅራ በሙሉ። ስለዚህ እነ ጋሽዬ ጋር ምደው ፈልገዋል ለማለት ፈልጌ ነው። ብሩክ ምን ያደርግ? ብሩክ በጣም ነው ያሳዘነኝ፣ እግዚአብሔርን በጣም ማለት ነው። ሙቢየው ሙቢ እንግዲህ ሀይሚን ከሚወዳት አንጻር ነው ይሄን እያደረገ ያለው። ግን ቢሆንም ደግሞ ብሩክ ልትረዱት ይገባል። እንዴ ምን ያደርግ? ሁላችሁም ማግለል የለባችሁም ማለት ነው። ማለት በዚህ ልክ እንዴት ነው የምታገሉት? እኔ በጣም ነው ማለት ሀይሚ በመጥፋቷ እየተጨነቀ እያለ ምንም ሳትነግረው ወለል ብላ ስትጠፋ ሀይሚ፣ ብሩክስ ምን ያደርግ? ማለት በእርግጥ ያልተረዳት ነገር ይኖራል። እሱ ሳያውቀው ሳይገባው ሳይረዳት ምናልባች ያልተረዳት ነገር አለ ብዬ አምናለሁ። ሀይሚ ደግሞ ይሄን ለመናገር ከምናገር ብላ ከብዷት እንግዲህ ነው የጠፋችሁ ብዬ ነው ማስብ። ከዚህ አንጻር ደግሞ ሙቢ ብሩክ ልትረዱ ይገባል። እንዴ ምን ያደርግ ብሩክ? ብሩክ እኮ በጣም ተጨንቆ ነው ያለ። ምንም በማያውቀው ነገር ምንም ያደረጋት ነገር እንደሌለ ያው እየተናገረ ነው። ለአንተ አምኜ ሰጥቼህ ለአንተ ለቅቄያት እንዴት እሷን መንከባከብ ያቅትሃል? ነው ያለው እንግዲህ ሙቢ። መንከባከብ ማለትና ብቻ እኔ እንጃ ከባድ ነው ለመናገር ማለት ነው። እና ብቻ ግን ሀይሚዬ ፈጣሪ ባለሽበት ይጠብቅሽ። አንዳንዴ ምንም ሳናስበው ሳናቀው ውስጣችን የሚፈጠር ስሜት አለ እና እሱን ደግሞ አውጥተን ለመናገር ቦታው አይደለም፣ ወይም ደግሞ ጊዜው አይደለም፣ ወይም ደግሞ አግባብ አይደለም ከእሷ መናገሩ እና ይሄንን ለመናገር ፈርታ ነው ብዬ ነው የማስበው የጠፋችው። ሌላ ምን አለ? እስኪ ይሄ እኔ ያሰብኩት ይሄን ብቻ ነው። ብቻ ግን በዚህ ምክንያት ብሩክና ሁላችሁም ሶስታችሁ መደባደብ የለባችሁም። ብሩክም እንደዚህ ሙቢ ብሩክን ማንገላታት አለብኝ ብዬ አላስብም። ሙቢ በጣም አሳዝኖኛል። በጣም ማለት ያው ሀይሚን ከሚወዳት አንጻር ነው። ነገር ግን ብሩክ ምን ያደርግ? የእውነት ምን እስኪ ምን ማድረግ አለበት እንዴ? በሚችለው መጠን ከእናንተ ጋር እየፈለገ ምን እያለ ወይም እኮ ይሄን አጥፍታል ብላችሁ መንገር ትችላላችሁ፣ ያያችሁበት ጥፋት ካለ አሁን ሙቢ ማለት ነው። አንተ ሀይሚን ተረድተሃታል። ሀይሚን የተረዳህበት መንገድ ይኖርሃል። ስለዚህ እንደዚህ ሳይሆን በግል ከካሜራ ጀርባ ብሩክ ለምንድን ነው ሀይሚ እኮ ምናልባት እንደዚህ እንደዚህ ነው፣ ስለዚህ ለምንድን ነው እንደዚህ የማትረዳት ብለህ መናገር ነበረብህ ማለት ነው። በቃ ማለት የብሩክ ጓደኛ የሆናችሁ ማለት ነው እንጂ እንደዚህ ለምን አትንከባከባትም? በጣም ነው የሚንከባከባት፣ በጣም ማለት ነው። እስኪ ምን አጎደልኩባት ነው ያለና እውነቱን ነው፣ ምንም ያጎደለባት ነገር የለም። ግን ደግሞ እሱ ባላሰበው ወይም ደግሞ ምንም ባልጠበቀው መንገድ ሀይሚን ያልተረዳት ነገር አለ። እሱን ደግሞ ሀይሚ ለመናገር ከበዳት፣ ስለዚህ በመሀል ይሄ ነገር ተፈጠረ። ይህን ችግር የምትፈቱት ታዲያ የብሩክ ጓደኞች እነ ሙቢ እነ ሀሰን በእንደዚህ አይነት መንገድ ሳይሆን ቁጭ ብሎ ከካሜራ ጀርባ በመነጋገር ሀይሚ እኮ እንደዚህ እንደዚህ ሊሆን ይችላል፣ ይሄ ችግር ተፈጥሮል ይችላል፣ ስለዚህ ብሩክ ለምንድን ነው የማትረዳት? እሷ አፋውታ እስከምትናገር ድረስ ነው ወይ ብላችሁ ማስረዳት ትችሉ ነበረ። እነ ብሩክን ማለት ነው ሙቢ እና ሀሰን። በቃ ጓደኝነት ማለት እንደዚህ ነው፣ ግልጽ ለግልጽ እና ብሩክ በጣም ነው ያሳዘነኝ። ያም ይሁን ይህ ሀይሚዬ ፈጣሪ ባለሽበት ይጠብቅሽ፣ እመቤቴ ከጎንሽ ትሁን። ምንም ነገር እንትን እንዳታስቢ ማለት ያኔ
ብቻ እኔ እንጃ አላውቅም። ፈጣሪ ይጠብቅሽ ባለሽበት። የማወራው ሁሉ ጠፍቶብኛል ዛሬ ማለት ነው። የእውነት ማለት ችግር እንዳለብን ሰማን። በዚህ ልክ ግን አልጠበቅኩም። ሀይሚ ትጠፋለች ብዬ በፍጹም እኔ በእነ አብርሽ በእነ ሩታ እንደዚህ የተጨነቅን ደግሞ የእሷ ጭንቀት ሲጀመር በጣም ከባድ ነው። ብቻ ፈጣሪ ይጠብቅሽ ሀይሚ።